የህዝቡን ኮንፈረንስ ከፍ ለማድረግ ኢትዮጵያዊነቱን ኮርቶ ግን የራሱን መብት እንዲያስከብር በሚደረጉ አንዳንድ ስራዎች ላይ ክልሉ ከኢትዮጵያዊነት እየወጣ ነው፣ ሊገነጠል ነው፣ አክራሪውን ሊይዘው ነው የሚሉ ከፍተኛ አሉባልታዎች ክልሉን ሲግጡ በነበሩ ኃይሎች በከፍተኛ ደረጃ ይራገባል። ይሄ እንግዲህ አሉባልታ ኢትዮጵያዊ ነኝ ብሎ ራሱ እነዚህ ኃይሎች ሲያመኳሹት የነበረው ኃይል መጨረሻ ሄዶ ቤተ ክርስቲያን ማቃጠልና ቀሳውስት ማረድ ያስደረሰ ውንብድና ነበር። ያ እነዚያ ሲያደርጉ የነበሩት ሰዎች እንደ ኢትዮጵያዊ የማለት ክልሉ አሁን እኛ የነበረውን ሁኔታ ቀርፈን ሁሉም ብሔረሰቦች በሰላም የሚኖሩበት ሁሉም በሰላም ሃይማኖቱን የፈለገውን ሃይማኖት የሚያመልክበት ሁኔታ ሲፈጠር ደግሞ ጭራሽ የሀገር ለሀገር አንድነት የሚሰሩ ኃይሎችን እንደ ተገንጣዮች አገር ሊያስገነጥሉ አዋጅ አውጥተው ፓርላማ ሰብስበው ሰው ያረዱትን ደግሞ እንደ አገር ሊያስቡ እንደነበረ በማቅረብ ተቃራኒ ኮምፕሊት ተቃራኒ የሆኑ ፒክቸሮችን ለመሸጥ የሚዳዱ ኃይሎች አሉ። እነዚህ ኃይሎች የመሸጉበት ክልል ነው እንግዲህ እኛ መገንጠል ከተባለ መገንጠል አዝማሚያ የሚታየው እዛ አካባቢ ነው። የፌደራል የሚፈልጋቸውን ወንጀለኞች አላሳልፍም የሚለው ሶማሌ ክልል አይደለም። በፌደራል ደረጃ የሚፈለግ ወንጀለኛ አላሳልፍም የሚል ክልል ሶማሌ ክልል አይደለም። መከላከያ እንቅስቃሴ ሲያደርግ የሚያስቆም ክልል ሶማሌ ክልል አይደለም። መከላከያ እንቅስቃሴ የሚገታ ክልል ሶማሌ ክልል አይደለም። በፌዴሬሽን ምክር ቤት እና በፌዴራል ፓርላማንት የሚወጡ ህጎችን አይመለከቱኝም የሚል ክልል ሶማሌ ክልል አይደለም። ስለዚህ በእኛ እምነት ሊገነጠሉ የሚፈልጉ ኃይሎች ብቻቸውን እንዳይገነጠሉ ብርድ ብርድ እንዳይላቸው ሶማሌ ክልሉን በዛው ይዘው ለመሄድ ለመረበሽ እና አሉባልታ በመንዛት የክልሉን ጸጥታ በማወክ ፍላጎቶችን ለማሳካት እየሞከሩ ነው የሚል እምነት ነው ያለን። ሆኖም ግን የሶማሌ ህዝብ ከአሁን በፊት እንዳሳየው ወደ 2000 ኪሎ ሜትር የሚጠጋ አካባቢ በራሱ ፍላጎት እየጠበቀ ኢትዮጵያ ጉሮሮ ሆኖ እስከ ብዙ ዓመታት ያለምንም ማስገደድ ለኢትዮጵያዊነት የታገለ ህዝብ ነው። እየተጠረጠረም እየተሰደበም ለኢትዮጵያዊነት የቆመ ህዝብ ነው። ዛሬም ያን አለኝታዊነቱ ያሳያል። የእኛን ኃላፊነት ከዚህ ጋር ከዚህ የዘለል አይደለም። የክልላችን ህዝብ አሁንም መጀመሪያ የራሱን አንድነት ማጠናከር ሶማሌን አንድነት በውስጡ ማጠናከር በጎሳ አካባቢ መሳሳቦች እንዳይኖሩ መስራት፣ ቀጥሎ ከጎረቤት ክልሎች ጋር ያለንን ሰላም እና ጉርብትና በማጠናከር በተለይም ረጅም ድንበር ከምንጋረው የኦሮሚያ ወንድሞቻችን ጋር ሰላም ሙሉ በሙሉ ሰፍኖ የኢኮኖሚያዊ ማህበራዊና ፖለቲካዊ ትስስራችን ማጠናከር ከዚያም አልፎ ለሀገራዊ አንድነቱ መጠናከር የበኩላችን ድርሻ የማበርከት ዓላማ እና ግብ ብቻ ነው ያለን። ስለዚህ ያለው ክልሉ ሁኔታ ይሄ ነው። በዚህ ዙሪያ ለዛሬ ያስኩት መግለጫ በዚሁ አቆማለሁ። አመሰግናለሁ።